አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሰሜራ ዩቱብ ተከታታዮች በሙሉ ሁላችሁንም ሰላም እያልኩ የዛሬ ይዤላችሁ የመጣሁት የቤት እቃዎች ናቸው ማለት ነው። እንደምታዋቸው አሪፍ አሪፍ የቤት እቃዎች አሉ ማለት ነው። ቪዲዮውን እስከ መጨረሻው ድረስ በማየት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። እንደውም ማስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንደምታዋቸው አሪፍ አሪፍ የቤት እቃ አለ ማለት ነው። እንዲሁም ሮመዳንም በማስመልከት ዲስካውንት ነው ማለት ነው። በፊት ከሚሸጥበት ዋጋ ግማሽ ያክል ቅናሽ አድርጎ ነው ማለት ነው የሚሸጡት እና ማሻአላህ እዚህ ሱቅ መታችሁ የማታገኙት የቤት እቃ አይኖርም ማለት ነው። ሁሉም ነገር ነው ማሻአላህ ያላቸው። ለክሬም ከረሜል፣ ለሾርባ የሚሆኑን የተለያየ የቤት እቃ ነው ማለት ነው ያላቸው። እዚህ ጋር እንደምታዋቸው ደግሞ ሸክላ ድስት ናቸው ማለት ነው። በሸክላ የተሰሩ የተለያዩ እቃዎች አሉ። አሁን ይሄ ክዳንም ያለው አለ፣ ክዳንም የሌለው አለ። እዚህ ጋር እንደምታዩት አለ 20 ብር ነው ማለት ነው። እና እዚህ ጋር ደግሞ ማለት ነው አረቦች ሱቅ ላይ በነገራችን ላይ የቡና መቁለያ ይኖር አይመስለኝም ነበር እና እንደ አጋጣሚ ያየሁት ማለት ነው። እዚህ ጋር እንደምታዩት የቡና መቁለያ ያገኘው ማለት ነው። ሀበሻ ሱቅ ላይ ነበር የሚመስለኝ እና አረቦችም ጋር አለ ማለት ነው። በምትፈልጉት ትንሽ ትልቅ ማለት ነው። ዋጋውም እንደምታዩት በጣም ቅናሽ ነው ማለት ነው። እና የማታገኙት የቤት እቃ አይኖርም ማለት ነው። እንዲቀረጽ ያነሳሳኝ ነገር በነገራችን ላይ ከዋጋው ከነስቼ ነው ማለት ነው። በእርግጥ ሮመዳን ላይ ሁሉም ቦታ ዲስካውንት አለ ማለት ነው። ግን ይሄ ሱቅ ማሻላ በጣም ትልቅ ነው። ግን ደግሞ በጣም ነው አውርደው ነው እየሸጡ ያሉት ማለት ነው። ዋጋው በጣም ቅናሽ ነው ማለት ነው። እና ያው መግዛት ላሰባችሁ እዚህ መታችሁ መግዛት ትችላላችሁ ማለት ነው። ምክንያቱም አንደኛ የሌለ ነገር የላቸውም፣ ሁሉም ነገር ነው ያላቸው። አንደኛም ደግሞ ለሀገር ያሰባችሁ ነገር አገር ለመላክ ያሰባችሁ ካላችሁ እነ ብረት ድስት፣ እነ ኦቨን፣ እነ በጣም ብዙ የተለያዩ አሉ ማለት ነው። የጁዝ መፍጫዎች አሪፍ እቃዎች በአሪፍ ዋጋ ገዝታችሁ ትሄዳላችሁ ማለት ነው። እና እዚህ ጋር እንደምታዋቸው ሰራሚክ አለ ድስቶች ማለት ነው። እነዚህ የምታዋቸው ካርቶኑ እነዚህ ሶስቱ ማለት ነው። እነዚህ በካርቶኑ ላይ እንደምታዋቸው ሶስት ናቸው፣ 99 ማለት ነው። ሁለት ድስት፣ አንድ መጥበሻ፣ እንደገናም ደግሞ ጭልፋም አለው ማለት ነው። እነዚህ እንደምታዋቸው በካርቶኑ ላይ 99 ብር ማለት ነው። ብር ስላችሁ የወር ያለ ማለት ነው። እና አሪፍ ናቸው። እና እዚህ ጋር እንደምታዩት ደግሞ ይሄ ምንድን ነው ስቲል ነው የምንለው አይደለ? በነገራችን ላይ ይሄን ለሀገር አልመክርም ማለት ነው። አሪፍ ነው ግን ምግብ ሲሰራበት የሆነ ራሱ ብረት ድስቱ ይቃጠላል ማለት ነው። እና ስታጥቡት አይጠራም። እና ለሀገር መግዛት ታስባችሁ ያኛው ይሻላል ከዚህ ማለት ነው። እንደኔ ያኛው ይሻላል ብዬ ነው የማስበው። ምክንያቱም ይሄ የመቃጠል ባህሪ ያለው ማለት ነው። ስታጥቡት ራሱ አይጠራም ማለት ነው። ምግብ ሳይሆን ራሱ ብረት ድስቱ የመቃጠል ባህሪ ያለው ማለት ነው። እና እዚህ ጋር እንደምታዋቸው ሰራሚክ ናቸው እነዚህ ማለት ነው። ከነ መጥበሻው እንደገና ወደ ሶስት የሚሆኑ ድስቶች አሉ ማለት ነው። 249 ብር ማለት ነው። 249 ብር እነዚህ አራቱ ማለት ነው አንድ ላይ። በጣም አሪፍ ነው። በፊት ከሚሸጥበት በጣም ቅናሽ ተደርጎ ነው። አሁን በፊት በጣም ውድ ነበር፣ 500 እንደዛ ነበር ማለት ነው። እና ያው እንግዲህ መግዛት ላሰባችሁ እንዳያመልጣችሁ ለማለት ነው ማለት ነው። ይህን እያሳየኋቸው ያላችሁ በጣም ምርጥ ናቸው እቃዎቹ ማለት ነው። እና
በጣም ብዙ በጣም ብዙ የተለያዩ እቃዎች ናቸው ያሉት። ያው ለእናንተ ለማሳየት ያክል ያው ፈጠን ፈጠን ብዬ ማለት ነው የተወሰነው ነው ያሳየኋችሁ። እዚህ ጋር ራሱ ለኬክ የሚሆኑ አሉ። በጣም አሪፍ አሪፍ ስኒዎች ማለት ነው እንደምታዋቸው እነዛውን ለኬክ ሆናሉ፣ እንዲሁም ለዳቦ መጋገሪያ ምናምን ማለት ነው። እዚህ ጋር እንደምታዩት ብረት ድስት አለ፣ በምትፈልጉት ትንሽ አለ፣ ትልቅ አለ፣ እንዲሁም ደግሞ መካከለኛ ለማለት ነው። አሁን ይሄ ብረት ድስት ነው ከዛ መጀመሪያ ካሳያዎች ብረት ድስት፣ ይሄ ብረት ድስት በጣም አሪፍ ነው ማለት ነው። ለምሳሌ አገልል አኮስ ብትሉም ራሱ ዋጋውም አሪፍ ነው። እንደገና ደግሞ ያው አሪፍ ነው፣ የመቃጠል ባህሪ የለውም ይሄ ማለት ነው። በጣም አሪፍ ብረት ድስት ነው። ይሄ ፓኪስታን የሚሉት ነው ማለት ነው። በጣም ቆንጆ ብረት ድስት ነው ማለት ነው። በጣም እንደምታዩት በምትፈልጉት ትልቅ አለ፣ ትንሽ አለ፣ መካከለኛ አለ። የፈለጋችሁ መርጣችሁ መግዛት ትችላላችሁ ማለት ነው። በነገራችን ላይ እንዳያመልጣችሁ፣ አሪፍ ነው ማለት ነው። ከሌላው ሱቅ ጋር ካየሁት የሱቅ በጣም ዲስካውንት አለው። ያው መግዛት ያስባችሁ ልጆች እንዳያመልጣችሁ ማለት ነው። ቦታውን በነገራችን ላይ ታች ኮሜንት ላይ አስቀምጥላችኋለሁኝ። እግዙት ነው የምለው። እንግዲህ እዚህ ጋር እንደምታዩቸው ኦቭኖች አሉ በኤሌክትሪክ የሚሰሩ። እዚህ ጋር ትንሽ አለ፣ ትልቅ አለ በምትፈልጉት መጠን ማለት ነው። አሁን ይሄ ያሳየኋችሁ አለ 250 ብር ነው ማለት ነው። ይሄ የኤሌክትሪክ ኦቭን ነው። በነገራችን ላይ እዚህ ጋር የራሳቸው ሸሪክ አላቸው፣ ይለያያሉ ማለት ነው። ዋጋቸውም እንደዛው እዚህ ጋርም ያው በኤሌክትሪክ የሚሰሩ አሉ ማለት ነው። አረ በጣም ብዙ ነገር ነው ያለው፣ ግን ያው እኔ እንዳይረዝምባቸው ቪዲዮ በማለት አጠር አድርጌው ነው ማለት ነው። ዶችዬ በጣም ብዙ አይነት ነው ያላቸው። እንደውም እዚህ ጋር እንደምታዩቸው ፔርሙሶች አሉ፣ የውሃ ማሞቂያ አለ ማለት ነው። እንደምታዩቸው እዚህ ጋር እንደምታዩት ፔርሙሶች የተለያዩ ናቸው። ጀርመን አለ፣ እንዲሁም የተለያዩ ቻይና ምናምን፣ በጣም ብዙ አይነቶች አሉ። እዚህ ጋር ያው እናንተ የምትፈልጉትን መርጣችሁ እዚህ ጋር መግዛት ትችላላችሁ ማለት ነው። ምክንያቱም እኔ ዝም ብዬ ነው እንደዚህ እያሳየኋችሁ ያሉት፣ ምክንያቱም
እዚህ ጋር እንደ እንትኖቹ ማለት ነው እንደ ፐርሙሶቹ ጥራት እዚህ ጋር በፐርሙሶቹ ብቻ ናቸው በነገራችን ላይ ያልተደረገባቸው ዲስካውንት ይመስለኛል። እና እንደ ጥራቱ ነው እንግዲህ ገብቷችኋል፣ እዚህ ጋር ዋጋው ያለው ማለት ነው። የፐርሙሱ ብቻ ነው በነገራችን ላይ በምትፈልጉት ያው እንግዲህ እንደምታዩት ነው ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ቪዲዮ ላይክ አድርጉት ማለት ነው፣ እንዲሁም ሸር አድርጉት። የማሳያችሁ ነገር ካለ ኮሜንት ላይ አስቀምጡልኝ ማለት ነው። ሌላ ነገር አሳያችኋለሁ ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ ማለት ነው። ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።